ወክተት ወይዬ እንኳን አደረሰሽ እንኳን አወራ ደረሰን እንኳን አወራ ደረሰን ብለናል እኛ ደግሞ እንዴት ነበር ባሉ ባሉ በጣም ቆንጆ ነበር ደስ ይላል ጥሩ ነበር በቃ በደንብ ተበላ እንሻላ አስተውቅ እንደ ያስተውቃል እንጂ እንዴ በጣም ያሳዛል በደንብ ነው ተበላው ደስ ይላል ምን ምን ደረሰሽ ዶሮ ዶሮ አ መላላጫ እሺ ከዶሮ ላይ መላላጫ ጥሬ ነገር አውነት አ ጥሬ ቤት ይወዳሉ አ ትንሽ ቆረጠን አ ጎሽ አንተስ እኔ ያው ዶሮ በልቻለሁ ግን እንቁላል አልበላሁም ለምን ያው የልጆቼ ፋንታ የበላሁ ስላስቸገርኩ ስለዚህ የዘንድሮ እኛ ጋር በልተሃል የበዓል ቀን አንደኛ ስምንት ቅራሜ በልተናል አዎ ስለዚህ አሁን የ2016 የመጀመሪያው ቅራሜ ላይ ነው የምንገኘው ምግብ እንደተለመደው ሰርተን ልንበላ ነው ምን ይሻለናል ታዲያ እኔ ያለ ካለ ከበዓል ያልበላሁት ነገር ኩንስፓኛ የሚባል ነገር ተቀልሽ አይደል ኩንስፓኛ የሚባል ከስጋ የሚሰራ ስሙ አዲስ አይደለም ግን በልቼ ማቀኝ መስለኝ በቃ እኔ እሱን ጋር ብቻ እሺ እኔ ደግሞ አንድ ምን የሚባል ምግብ ሰማሁ መሰለ ወላንዶ የሚባል ምግብ እዚህ አካባቢ አለ ኦርላንዶ ወላንዶ የሚባል ምግብ አለ ኦርላንዶ ስለዚህ ሰርተን እንብላ አይመስልም ስለዚህ ክንስፓኛና ወላንዶ ነው ማለት ነው ገብተናል ስጋው በየአይነቱ አለ ሚዛን ፕላስ በመሉ አለ የመጀመሪያው ስራችን ግን ድሮ መሆን ያለበት መጥቷል እንኳን አደረሰሽ እንኳን አውራ አደረሰ በዓል እንዴት ነበር በጣም አሪፍ ነበር ማን እንበል አልማዝ አልማዝ ኦ የማን ሙዚቃ ያስፈልጓል አልማዜ እንዳይገባሽ ትካዜ ቶሎ ድረሽ በጊዜ ገብተሻል ገብተሻል በስጋ በስጋ የበዓል ምግብ ነው እንግዲህ ዛሬ የምንሰራው አሁን ምንድነው ምን በመስራት ነው የምንጀምረው እዚህ ጋር ያለን ነገርስ ምን ምንድነው እስቲ ቃጠሎ ቃጠሎ ይሉታል አይደለም ኩንስፓኛ እንዳለ ቦታ ደግሞ ኩንስፓኛ የሚሉትም አሉ አይስብ ይለያያል ቃጠሎ ኩንስፓኛ የኛው በሸክላ ከወጣ ምናልባት ኩንስፓኛ ሊሆን ይችላል የኛው በሳን ስለመጣ ነው ቃጠሎ ነው በሳን ሲሆን ቃጠሎ በሸክላ ሲሆን ኩንስፓኛ ኩንስፓኛ አቀራረቡ ብቻ ነው የሚለየው እንጂ ምግቡ አንድ አይነት ነው ማለት ነው አሁን ምናልባት ኩንስፓኛ ቅቤ ምናምን እንዲታሽ እሳት ሊነካው ይችላል ኩንስፓኛ ትንሽ የኛው እሳት ላይ ነካው አንድ ቦታ ምናልባት እንደየቤቱም ሊለያይ ይችላል ስሙን ይዞ እንደየቤቱ ይሁን ይችላል አሁን ይለያያሉ ቃጠሎ ለመስራት መጀመሪያ ቀይ ስጋ እናደቃለን ቀይ ስጋ ቀይ ስጋ አድቀን ቀይ ሽንኩርት ቃሪያ ሚጥሚጣ ጨው እቺ ምንድናት አልኮል እናት አረቄ ትባላለች ሶቀን አረቄ ትቀመጣ ዋናው ዋን ነው ለመቀጠል ዝግጁ ነው እኔ ዝግጁ ነኝ በጣም ጥሩ ስለዚህ እንጀምር አይደለ ስለዚህ ቀይ ስጋ ብቻ ነው የምንጠቀመው ያ ቀይ ስጋ ምናልባት የእንትን ጮማሱ ጋር የእንትን መጠቀም እንችላለን አዎ በተረፈ የበሬ ማለት ነው የምንጠቀመው የበሬ ነው የምንጠቀመው ምናልባት በበግ ወይ በፍየል ይሰራ ቃጠሎ መስራት ይቻላል ይቻላል ጣሙ ይመጣልና ተመሳሳይ ይሆናል እንደውም የተሻለ ሊሆን ይችላል ዮኒ ምን ድረም ተወደው ቃጠሎ ከበግና ከፍየል ብዙ ጊዜ ይሰራል ድሬሎ ፍየል ነው ፍየል እስኪ ሙዳ ሙዳው እንትን አለኝ አስጎመጀኝ እስቲ ከተፍ ከተፍ ላድርገው ታጥቤ ተዘጋጅቻለሁ አዎ ብሩክታይት ደግሞ ሙያዬን ታይልኛለሽ ብሩክታይት ወይ ወይ ይሄው እሺ በጣም ጥሩ ከተፍ እሺ ስለመረ አልሚና እያየሽ አንቺ እያየሽ አስተያየት ሰጭናለሽ ከተሳሳትንም እኔ አሁን መከፈል ወድ ነው የወንድ ላጤ የላጤ ክትፎ ታውቂያለሽ ምን ይጣፋል ይጣፋል የላጤ ተው እንቁላል ነው እኛ የምናውቀው አረ ክትፎ ክትፎ ቆይኔ የሚለው በዓል ላይ ግን ምንም ስራ አላገዝክም ማለት ዘልዝያለሁ
አይነት ሳብ ቢበላ ጥሩ ነው ይሄ ምሳሌ መክሰስ መክሰስም ቢሆን መክሰስ ይሆናል ከስራ መልስ ቻላ አረ ወላንዶ ከስራ መልስ ጎራ በሉ ይያሉ ነው ከስራ መልስ ከስራ መልስ ቀጠሉ እንኳን በጠዋት ማለዳ ከሆነ ይቀር ባባዶት በጠዋት ለጥቃት ባባዶት አው ወጥ ወይ አከታተ ስጋ ከታተፈሽ እሺ ቬጂቴሪያን እንደሆነ ያስታውቃል እነት ከምር ተሳስተ ነው ወይስ አልማስ ተፍረደ አልማስ ተፍረደ ፈንዴ ነው ፍረጅ ነው ባውናት ቬጂቴሪያን ነው በጣም ቬጂቴሪያን ነው በጣም እኔ ስጋ በልን አልሚ ለታ ባቴ ላርግሽ አይ ወለት ድንጎ በሰ ሞከራለሁ አንዴ የተዝልሻስ ሮሜዳ እንላቀስ እንላቀስ ለሱ ከባድ ነው በጣም የውነት የሚያስለቅስ ምግባ በጣም በጣም ካቃጠለኝ አልማዝ ምንዳ ነው የሚለው ነው መዘፈንልሽ አልሚ በጣም ካቃጠለኝ ምንዳ ነው አይበጣ ነው እሺ ቼክ አረጋለሁ እኔ ወደ ፈጠረው ለሀገር እዚህ ላይ ያሰብኩላት ግን ምንድነው መሰለሽ በዶክተር አልማዝን አይቼ አልማዝን ባያት የሚለው አልማዝን አይቼ አልማዝን ባያት ሶስተኛው አልማዝ ብትመጣ ድንገት ሁለቱን አልማዞች ስላስረሳችኝ ምርጫዬ በምርጫ ተበላሸብኝ አልማዝ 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 ሁን ተከተፈ ቀጣዩ ምንድነው የሚሆነው ቀጣዩ ሸክላው ፍላጎታችሁ ከሆነ ሸክላው ይሞቃል እሺ ካልሆነ ሸክላው እንደዛ ሆነ እሱ በሰዓት ትንሽ ነካ አርገን እንሰራለን አሁን ከትፈናል ጨርሰናል ሰርቼ እንልክላችኋለሁ እናንተም አረፍብላችሁ ጠብቁ የት ይሻላል ስለዚህ አይ ሸክላው ሞቅ ይበል እሱም ገባ ይበል ያኛው ጥሬ ስለሆነ ያኛው ሁሉ በሙሉ ጥሬ ስለሆነ ይሄ ደግሞ ሞቅ ያለ ይሁንና ጠረጴዛችን ላይ ይመጣልናል ማለት ነው በጣም እናመሰግናለን እናመሰግናለን ትልቅ ሙያን የተማርነው ዛሬ አከታተፍ አይታላል ተምራሃል አይ ትንሽ ካንቺ ተምራያለሁ እሷም ጎበዝ ነው ለትልቅ ፕሮጀክት ጎበዝ ነው በጣም እናመሰግናለን እናመሰግናለን ዛሬ እናመሰግናለን ተበክሻለን እሺ እሺ እናመሰግናለን እንግዲህ ሞሶቡ ተከፍቷል ምሩክታይት ሲከፈት ምን አገኘ እንዴ ምን ይመሳሰለ በዚህ ቃጠሎ አለ ወይ አሁን ሳቂ ምን ቃጠሎ ያሰብኩት ነው እየቀረበ ሲሄድ ከዛ ደሞ ያንቺ ደሞ ወላንዶ አለ አዎ ከየት ይጀምራል አረ ከቃጠሎ ተቃጠለ እንጀምር ለምን ከተቃጠለ ወደዚህ መለስ ምንልበት ነገር ጉድ ነው ጉድ ነው እንግዲህ ዛሬ እንብላ ባንላችሁ ይሻላል እንብላ አሰሪ ይቅርባችሁ ይቅርባችሁ እንዴ ለወዳጅ ይገበዛል አላልከም እንዴ አይ አይ ይቅር አሁን ደሞ ታውቁ አዎ መልክት አለው? አይደለ? ሰናፍጭ ነበር እንዴ? እዛ ላይየንም ግን ትንሽ መልክት አለው ግን የሆነ እየጣፈጠ ነው የሚያቃጥለው ስጋም ስለሆነ መሰለኝ ያዝ አድርጎታል መቃጥ ስሜቱን አይደል? እውነት ነው ይሄ ምን ያረጋል ያስጠጣል አይደለ? ውሃ ውሃ ያስጠጣል ውሃ ያስጠጣል ውሃ ያስጠጣል አንድ ሁለት ስጋ ለሚወድ ሰው በተለይ ያው በጣም ስጋ የሚወድ ሰዎች ብዙ ሳሲነካ ብዙ አይመቻቸው አይደለ? አዎ ያሁን ጥሬ የሚወድ መቃጠል ነገር የሚወድ ለዛ በጣም አሪፍ ነው እንዴት ቃጠሎ አሪፍ ነው መልክታው ውስጥ ነው ኢንሳይድ ያው እንብላ መቃጠል ለምትወዱ ሰዎች ብለናል እኛ ግን ጣላት እንዳያረጉ አይ ትጎበዝሽ በጣም ይዳፋ ቆንጆ መነገራችን ላይ በጣም ቆንጆ በጣም ሚሰለፈጠው ምን እንደሆነ ገባኝ አረቄው ነው አረቄው እዚህ ደርሶ ይመለሳል እንግዲህ አባቴ ናቸው ብየሻለሁ ጋሽ ከበይ
اسكبين نعمسكنال سلا قاتلو بتام نعمسكنال كن دغنت هون يراغالو بزي قاتلونا دبو بزي يستغسلو يا يستغسلنا تنكم هسه هولندو اكزكزنا كن هي النجر استي نش اه ارا موك بلا طابو عم موك سلاليت واو تنش كتفوق يمسسلل يم مسسل نجر قالو كبين ما يزو يمسل كتفوقا كتفوق بتام بزو كبيالو ارا هولندو بقام يدفتا عندك كتفو بنجرة شالا كورا ريماونا ملتميتا يسمى البدا بتالي كورا ريما واو بزا لكنش موكيلا لكنش يدفتا كان كتفو غير مساسر كبير عن السيدة شفن فن متبالا اقورا رسل مقور سوا شفن فن تعالى سارك شفن فن شفن فن شفن فن ولا عندهم تبالو تشالنج شوفن فن ولا عندهم ابوستو مرتنا ابوستو ايه نوتو كبير بيوندو ما يسمى لاغا ادل ذكو بدا ابي بتام كونجو نور بلا راس ديناج نور نور بلا راس بتام ابوستو ابوستو كونجو مين يقول لك بتام اسكاو لا يشتو بتام بارا فلو غاس كبير አፖስቶል በጣም ጥሩ በላተኛ ግን ይፈልጋል እንደኔ አይነት ሳይሆን አንከረ ለስጋ የሚወጣ ጥሩ በላተኛ ይፈልጋል አዎ ጌታ ማለትም ምግብ ደግሞ ይሄ ከቤ ስፔሻል ይባላል ከቤ ስፔሻል አይቤቱ ስፔሻል ነው ክትፎ አለው አይቦ ቢዘሮች አሉት ቆጮ አለው ዳቦ አለው እንጀራ አለው ጎረድ ጎረድ አለው ጎመን አለው ጎድን አለው ጎድን ነው ተመቸኝ ነው ሁለተኛ ደግሞ ከብቶቻችን ራሳችንን እናደንባቸው እናደራቸው ከብቶች ጥፍጥና ምን ባላቸው የተደየ ምግብ ነው እና እዚ ይቀርቦ የቀረበው ነገር ደግሞ በደንብ ሰው እንዲጠቀምበት ስፔሻል አድርገን እናቀርባለን ብሏ እሺ ይሄን ነበርን ቆይታ ይሄን ይመስላል በየአይነቱ አለ ካሽከቤ እንዲሁም ባልደረቦችን በሙሉ እናመሰግን እንወዳለን እናመሰግናለን እናመሰግናለን ይሄ ለመጨረስ ትንሽ መቆየት አለብን እዚህ አዎ እንግዲህ እንዲሁም አጠቃላይ ካሜራ ክሮ በዚህ ትንሽ መቆየት አለብን ሰብሰብ ብለን አዎ ለማንኛውም ግን ክራሚ ከሳተን ቤተሰቦቻችን እንጠብቁና አዎ ስለዚህ ወደ ስቱዲዮን መልስ እንመለሳለን እኛ ትንሽ እዚህ ቆይተን እዛው እንገናኛለን